በተወዳጁ ጣቢያ ስራት ኤፍኤም 101.1 ላይ በሚደመጠው ሁሉ አዲስ ልዩ መዝናኛ ፕሮግራማችን ቀጣዩ የሚስተናገደው ጉዳይ ትጅጋን ያለው ምን ይሁን ለነበር ለራሴ አክሶ ጉዳይ ብለኩ አረሳውት አይ እንደው ከጉዳዩ በፊት ሁላችሁንም ስልክ ያያየው ነበርና እሺ እንደው ዞር ዞር ብለን ደግሞ አዲስ አበባችንን በንቃኛት በተመሳሳይ መናገኛቸው በብዛት አሁን ላይ መናገኛቸው ስልኮች ምን ሊሆኑ ይችላሉ ቢባል የታወቀ ነው አይደል መልሱ አዎ በጣም እየጨመረ ያለ የስማርትፎን ተጠቃሚ ቁጥር እንግዲህ አገራችን ላይ በጣም በጣም በብዛት የምናየው ነገር ሆኗል አሁን ላይ ማለት ነውና አንድ መድረክ ላይ የወጣ ጽሁፍ ነው ይህ ጽሁፍ በርግጥ ከመድረክ ላይም በተጨማሪ ከሌላ መረጃ የሚያገኘ ነው አለና በመጀመሪያ እስቲ በአገራችን የሚገኝ የመጸዳጃ ቤት ምን ያህል ፐርሰንት ይሆናል ብለን ስናስብ ከ68% ያልዘለለ ነው በአዲስ አበባ ውስጥ ወደ ገጠሩ ስንሄድ ደግሞ 85% የሚሆን የመጸዳጃ ቤት የላቸው ወይም ደግሞ ያሉት የመጸዳጃ ቤቶች ተገቢውን የሆነ ስታንዳርድ ወይም ደግሞ የተቀመጠለትን አንድ መጸዳጃ ቤት ሊያሟላ የሚገባውን መስፈርት ያሟሉ አይደሉም መለስ ስንል ደግሞ እጅግ በጣም ከዓለም በ52ኛ ደረጃ እንገኛለን በነገራችን ላይ በስማርትፎን ማለት ነው አራተኛ 4% በሚሆን መጠን አሁን ላይ 52ኛ ደረጃን ይዘናል ሰው ደቡብ ኮሪያ ተመረዋለች ይሄንን የስማርትፎን ተጠቃሚ ቁጥር ነገር ግን ወደ አፍሪካ ስንመጣ ጥቂት ሀገራት ብቻ እና ደቡብ አፍሪካ ሴኔጋልና ጋና ብቻ እየቀደሙን እየተከተልን ነው ማለት ነውና የነዚህ የስማርትፎን አምራች ሀገራቶች ይልካሉ አይደል ስልኮችን ወደ ተለያዩ ሀገራት ሽያጭ ያደርጋሉና ያንን ጥናት መሰረት አድርጎ ነው የዓለም ኢኮኖሚክ ፎረም በቅርብ የተደረገው ማለት ነው ይሄንን ጽሁፍ ያወጣው ምንም እንኳን ከዓለም ላይ ወይም እንደ ሳምፕል ተወስደው ከተወሰዱት ሀገራት ውስጥ አነስተኛ ቢሆንም እጅግ በጣም ከፍተኛ የሆነ ባንዲ ከነበረችበት ከፍተኛ የሆነ የስማርትፎን ተጠቃሚ ቁጥር አሁን ላይ በከፍተኛ መተገኛ ሀገር ውስጥ መሆናለች ኢትዮጵያችን። ውስጥ ለቀስ ናችሁ ይያሉት ነው ማለት ነው። አዎ። በተቃራኒው ደግሞ ያለን የመጸዳጃ ቤት ከ2010 እስከ 2015 ማለት ነው ያን ያክል ለውጥ አላሳየም። አሁንም እንዴት ነው የምንጠቀመው እንግዲህ አድማጮቻችንም በተለይም ደግሞ በገጠሩ አካባቢ ነው ይህ በከተማው ላይ ብዙ በብዛት የሚታይ ነገር አይደለም በገጠሩ ላይ ግን አሁንም እጅግ በጣም ዝቅተኛ የሆነ ምንም እንኳን ያደገ ቢሆንም ዝቅተኛ የሆነ የመጸዳጃ ቤት ተጠቃሚ ህዝብ ያለባት ሀገር ነች የዛ ነው ያህል ደግሞ የስማርትፎን ተጠቃሚ ቁጥሩ በጣም እየጨመረ ያለ ሀገር ነው ሽንት ቤቷ ግን መጸዳጃ ቤቷ ያ ትንሽ ቆም ብለን እንድናስብ የሚያደርግ ይመስላል እንትን እኮ ነው ግን የሚገርመኝ ነገር ማለት ንጽጽራቸው በጣም ይገርማል ሁለቱን ጽንፎች ነው ያሳዩት መስለኛል አይደል ስማርትፎንን ስትጠቀም ያው ኮስት ከምንድነው ከወጪ አንጻር ስትመለከተው ትንሽ ከፍ ያለ ወጪ አለው አይደል አዎ ከፍ ያለ ወጪ የሚያወጡ ማለት ሌሎች ስልኮችን እኮ መያዝ ትችላለህ መጸዳጃ ቤት የሌላት ሀገር ላይ ማለት የሌላት ጠቅላላ ሳይሆን ቁጥሩ በጣም አነስተኛ በሆነባት ሀገር ላይ የስማርትፎን ተጠቃሚ ቁጥር በጣም ከፍተኛ ሲሆን እሱ ይሄ ምንድነው ሁለቱ ላይና ምንድነው ንጽጽሩ በጣም ከባድ ይመስለኛል እኔ ግን አንድ የገረመኝ ነገር ምንድነው ልማዱንም ይያጣ ነው ይመስለኛል አሁን መጸዳጃ ቤቶች በተለያዩ ቦታዎች ላይ ይገነባሉ ያው በየጊዜው ይባላልና አለመገንባታቸው ሌላው ያመጣው ነገር ብዬ ማስበው እንደሆነ ታቃላችሁ የተለየ ልማድ ይዞ የመጣ ይመስለኛል እና አንዳንድ ቦታዎች ላይ መጸዳጃ ቤቶቹ ራሱ ይያሉ ከመጸዳጃ ቤቱ አጠገብ ሰዎች መንገድ ላይ ሲጠቀሙት መለከታል አለመኖሩ ያንን ፍላጎት አለማሟላት ሌላ የሚያመጣው መከራ ምንድነው ሰዎች ሆነን ነገር ይለምዳሉ በቃ አዚፍ ትክክል ነው ብሎ የመቀበል በእና ከዛ ነገር ጋር ተላምዶ በቃ ይመቸኛል መልሱ ይሄ ነው ብዙ ቦታዎች ላይ አስተውያለሁ አሁን ማሉ እንደዚህ የሆነ በሲሚንቶ ምናምን ተደርጎባቸው መጸዳጃ ቤቶች አሉ የተፈቀዱ ሳንቲም ተከፍሎባቸው ምናምን ሰዎች እየተሰለፉ ምን ይያሉ የሚጠቀሙባቸው ግን ከጎኑ ደግሞ ይሄንን ምንድነው ልክ ያልሆነውን መንገድ ላይ መጸዳዳት ማለት ሽንት ቤቱ ላይ በነገራችን ላይ ግን ንጽጽሩ ማላማው አንድ ስማርትፎን ለምሳሌ ልግዛ ብትል በጣም በትንሹ እስከ 2000 ብር ድረስ ታወጣለህና ያን ያክል ስታንዳርዱን ያልጠበቀ የመጸዳጃ ቤት ልገንባ ብትል አሁን በእንጨት
አሉ አይደለ? በቤት ውስጥ በግቢ ውስጥ የሚዘጋጁ አነስተኛ ወጪ የሚያወጡ ምናልባት እስከ 3000 ብር ድረስ ሊሄዱ ይችላሉ። ያው በዋጋ ሲሰሉት ማለት ሲያሰሉት ማለት ነው። እና እነዚህ ሰዎች ግንዛቤውስ ላይ እንዴት ነው ማለት ለስልክ የምትሰጠውና ለስማርትፎን የምትሰጠው ለሚታዩት ነገሮች የምትሰጠውና ከጤና ጋር ደግሞ ወደዚህ ስታመጣው ለነዚህ ነገሮች የምትሰጠው ዋጋ በጣም አነስተኛ ነው። ሌላውን ተውና አንድ ጥናት ላይ ትዝ ይለኛል ኢትዮጵያ ውስጥ ወደ 19% የሚሆኑ ሰዎች ናቸው እጅ መታጠብ የመታጠብ ባህል ልማዱ ያለንና እንግዲህ አስበው ከመጸዳጃ ቤት በኋላ ነው ይሄ ነገር እንዴት ነው ተጣጣባላችሁ እዛው ኦብዘርቭ ያደረጉ እየተመለከቱ ነው ይሄን ነገር ይሰሩት እና ይሄ ልማድ በጣም አነስተኛ ነው። እዚህ ጋር ግን በትክክልም ከሰዎች ገቢ ጋራ አነጻጽረው ነው ይሄን ነገር ለመስራት የሞከሩት እና ስታስበው ትንሽ እንዴት ነው የ10000 ብር እና የ12000 ብር ስማርትፎኖችን ይዞ ማየት ብዙ ብርቅ አይደለም ልክ ከዚህ በፊት እንደነበረውኛ ሀገር ላይ አዎ በነገራችን ላይ ያው አዲስ አበባ ላይ ትንሽ መልካም የሚባል ነገር አንዳንዴም ያው ያየነው መናገር ማለትም ይገነባሉ ከተባሉ ሽንት ቤቶች ውስጥ አሁን የተወሰኑ ተገንብቷል እንደምናየው አይደለ? ለምሳሌ ትንሽ መናፈሻ ነገር የሚመስል ያለባቸው ግን አንዳንዶቹ ደግሞ መገንባት በሌለባቸው ቦታዎች ማለት ህዝብ በብዛት የሌለበት ቦታ ላይ አሁን ተገነቡም አሉ። ግን አንዳንዱ ደግሞ ጥሩ ቦታም ተገንብቷል። ግን ሲስ እንዳልከው ለምዶበት ግን አሁን አንዳንዱ ሰው በቃ አይጠቀምባቸው እና ያው ከጎኑ ሌላ ቦታ ላይ የተዘጉም አሉ አይደል? ምጸዳዳ ወይም ደሚመርጥ የተዘጉም አሉ ማለት አገልግሎት እየሰጡ ምንድን ነው መስጠት ያቆሙ ማለት አገልም የሚገለገልባቸው ስለሌለ ብቻ ሳይሆን አገልግሎቶቹ የኛ መብት ነው ብሎ ያዟቸው አንዳንድ ቦታዎች አሉ ክፍት ያልሆኑ የተዘጉን መለከታለን። ግን እዛው አጠገባቸው ደግሞ ቦታው በጣም አስቸጋሪ ሆነ ችግር ውስጥ የገባበት ሁኔታም አለ እና ከስማርትፎኑ በላይ በስማርትፎኑ 52ኛ መውጣታችን እልል ከማስባሉ በላይ የሚያሳስበው የመጸዳጃ ቤቱ ሪከርድ ነው አይደል? ያው ለነገሩ ያው አንድ ግለሰብ መቼም ስማርት ስልክ እንዳትይዝ መጀመሪያ መጸዳጃ ቤት ነው ግንባታ ያለበት ይባል ሲጀመር ያው ግንባታ ይፈልጋል ሲጀመር መጸዳጃ ቤት ለመገንባት ለምሳሌ አንድ ቤት ውስጥ ተከራይቶ የሚኖር ሰው ሊገነባ አይችልም ግን ስልክ መያዝ ይችላል። አኗኗራችንም መሰለኝ በተለይ ከተማውን በተመለከተ ወደ ገጠሩ አካባቢ እንኳን ምናልባት የተወሰኑ ቦታ ያላቸው ሰዎች እዛው መጸዳጃ ቤቶች ሰርተው እንዲጠቀሙ አንዳንዴ እንደውም ቅስቀሳዎችም እናያለን አይደል ማስተዋቂያዎችም እናያለን እንደ አይነት መጸዳጃ ቤቶች ይኖራችሁ ከዛ በኋላ ደግሞ እጃችሁን ታጠቡ ብለው ሲመክሯቸው ሲያስተምሯቸው እንመለከታለን። ግን ከተማ ውስጥ አኗኗራችን ያው ምናቀው አይነት ነው ቦታዎች አይገኙም ቦታዎች ከተገኙም በኋላ እነዛ ቦታዎች ላይ መጸዳጃ ቤት መስራት ብቻውን በቂ ላይሆን ይችላል። የፍሳሽ ማስወገጃ አለ ቦታው አካባቢ ደግሞ እነዚህ የፍሳሽ ማስወገጃ የተለያዩ መኪኖች ገብተው እነዛን ፍሳሾች ወይም ደግሞ እነዛን ነገሮች ማንሳት ይኖርባቸዋል። ስለዚህ ይሄ በከተማ ደረጃ ከተማዋ እንደ ከተማ የሚያስፈልጋትን ነገር በደንብ ስታሟላ የሚስተካከል ይመስለኛል። ንጽጽሩ ግን በጣም ጥሩ ነው። በጣም መሰረታዊ የሆኑ የሚያስፈልጉ ነገሮች በሌሉበት ሌሎቹ ቀድመዋል ነው። በእርግጥ ግን ስልክም አንድ መሰረታዊ ነገር መሆኑን ግን መርሳት የለብንም። በአሁን ዘመን ያለ እነዚህ ስልኮች ለመኖር ትንሽ ያስቸገር ይመስለኛል። በጣም ብዙዎች ለምደዋቸው አብና አንዳንድ ጊዜ ኢንተርኔቶችን በሚቆራረጡበት ሰዓት በጣም ይሄ ምንድነው ወደ ኋላ እንደቀሩ የሚያስቡ ሰዎች የሚደበሩ ሰዎች በጣም ብዙ ናቸው። በየለቱ ስልካቸው ይሄ የህይወት መንገድም እየሆነ ነው ስራም እየሆነ ነው አይደል? ስራቸውን የሚሰሩባቸው ሰዎችም በጣም ብዙ አሉ። ሰውን የምታገኝበት ስራን የምትሰራበት በጣም ብዙ ነገር የህይወት የሆነ አንድ አካል እየሆነ ይመጣ ይመስላል። አዎ በፌስቡክ ብቻ ይሁን እንጂ ማለት አሁን ብስሬ እንዳልከው ሱስ የሆነችው ፌስቡክን ለመጠቀም እንደዚህ ማለት እንጂ ግን ለሌላ ነገር ግን በረም የሚጠቀሙበት አለ። አሁን ወርዱንም ስንት አፕሊኬሽን አለ ስንት ነገር አለ ማለት ስልክ ላይ ሰዎች በጣም ብዙ ነገር ይጠቀማሉ። ግን እንትን እኮ ነው እኔ አሁን ንጽጽሩን እንደውም የተመቸኝ በዚህ አንጻር አልወሰድኩትም። እኔ በእርግጠኝነት ብስሬም እንደዛ ወስደው አይመስለኝም። አይ አይደለም የምንድን ነው ኦብቪየስሊ ይሄንን አርቲክል የጻፉት ሰዎች እንደዚህ አይነት ስማርትፎኖች በየትኛውም ሀገር ላይ ላለ ሰው ጠቃሚ እንደሆኑ ግልጽ ነው። ግን በዋናነት ሊናገሩ የፈለጉት ነገር
ይቺ መጻዳጃ ቤቷ ጉዳይ የብዙ ሰዎችን ጤና የሚያቃውስ ነው አይደል? አለመኖሩ እኛም ኦብዘርቭ አድርገናል አይደል? አዲስ አበባ የተለያዩ ቅጽሎች ያላት ከተማ ነች አይደል? በጣም በተለያዩ ቅጽሎች የምትጠራ ነች፣ ግን ለነዚያ ቅጽሎች የሚመጥን የጽዳት ይላት እንደውም በቅርብ የሚገኙ በተለያዩ ክፍላት ሀገሮች የሚገኙ አንዳንድ ቦታዎች የተሻለ ጽዳት አላቸው። የተሻለ በጽዳት እንደውም ይመረጥ ከተባለ አዲስ አበባ ዝርዝር ውስጥ ምትገባ አይመስለኝም። ኢቭን ከኢትዮጵያ ውስጥ ካሉት ወደ ሌላ ሳንሻገር ባህር ሳንሻገር እዚሁ ካሉት እንኳን አዲስ አበባ ምትመረጥ አይመስለኝም። እና ስማርትፎኖቹ ይጠቅማሉ ኦብቪስሊ። እንደውም እኔ በግለሰብ ደረጃ ከሄድን እኮ አንድ ግለሰብ ጋር ሄደህ መጸዳጃ ቤት ይኖርህ ወይስ እንደምትለው አይ ችግር የለውም ባክል፣ ከልማድ አንጻር ማለት ነው። ከልማድ መንገድ ላይ እሱ መንገድ ላይ ችግር የለውም። ስማርት ስልኩን ይዞ ጸዳዳር ሊበት ይችላል። ግን በከተማ ደረጃ እንትን ማለት ነው። አሁን እዚህ መሀል ከተማችን ላይ ብነግራችን ላይ አሁን ስትወሩ ሳስተቁት እዚያ መሀል ከተማችን ላይ ማለት ነው ሽንት ቤት 12 ሰዓት የሚዘጋበት እንዳለ ታውቃላችሁ። በነገራችን ላይ ማለት ነው ምክንያቱም የሚያስጠቅሙት ለገበያተኛ አሁን ለምሳሌ በግልጽ ቦታ መጥቀስ እንችላለን። እዚህ መሿለቄራ ገበያም እንደዚህ አካባቢ ላይ ነዋሪዎች አሉ የሚያድሩ ማለት ነው። ሽንት ቤት የለም። ስለዚህ 12 ሰዓት ላይ ግን ይዘጋል ያ ሽንት ቤት ማለት ነው። ለጠብቀው ክፍያ ያስከፈሉ የሚያስጠቅሙአሉ። ወደ ቤታቸው ስለሚሄዱ ይዘጋል። ከ12 ሰዓት በኋላ መጸዳዳት አትችልም። የት ልትጸዳዳ ገብቷል? በጣም እኮ የሚከብድ እኮ ተፈጥሮህን እኮ ነው እኮ። በጣም እንደዚህ አይነት ነገሮች በጣም ጥልቅ ነው ችግሩ ማለት ነው። ያገላለጽ ትንሽ እንደ ፈገግ አረገኝና አይ እኔ እቺ ልክ ስማርትፎኑና ሽንት ቤቱን ሲያነጻጽሩት የበውቀቱ ምናልባት ለበዓል ያቀረብነው አንድ ወግ ነገር ነበረች። በመጽሐፍ ከልሎ ሽንቱን ሲሸና ና እኛ ሀገር በታብሌት ከልሎ ሽንቱን ሲሸና የምናይበት አይነት ነገር ነው ያለው። ና ትንሽ ቆም ብለን እንድናስብ የሚያደርግ ይመስለኛል። እኔ አይ በደንብ አኗኗራችን ሳናስበው የሆነ ነገር እያሳጣን የሆነ ነገር እያስገኘልን አይነት ነገር ይመስለኛል። ሁለት እዚህ ጋር የሆነ ነገር ታጣለህ፣ እዚህ ጋር ግን የሆነ ነገር አለህ። ምናልባት ያኛውን አልፈህ ልታገኘው የምትችለውን ነገር ይዘህ ግን ደግሞ ወደኋላ ዞር ስትል ደግሞ የሆነ ነገር ጎሏል። እና ትንሽ አኗኗራችን አይ የሚያመጣው መዘዝም ብዙ ስለሆነ እውነት በተለይ እዚህ ላይ የሚሰሩ አካላት በደንብ ሊያስቡበት ይገባል። በእርግጥ እንደ ግለሰብም መሰራት ያለባቸው ነገሮች አሉ። መንገድ ላይ ከመጠቀም አሁን ሌሎች አማራጮችን መጠቀም ቢቻል ጥሩ ነው። መንገድ ላይ በፍጹም የማይጠቀሙ ሰዎች አውቃለሁ። በፍጹም አስቸጋሪም ስለሆነ ጥሩም አይደለም። በቃ ከጤና አንጻር የሚያመጣው ቀውስ ብቻም ሳይሆን አንድ ሰው ፊዚካሊ ቆሞ የሆነ ቦታ ላይ ሲጠቀም ማየት ራሱ ደስ አይልም። በቃ እውነት ለመናገር ደስ አይልም። እና ሰውም ይህንን ልማድ ቢቀንስ ጥሩ ነው። ግን አንዳንዴ ልክ ያልሆነ ነገር ልክ ነው ብለህ መቀበል ትጀምራለህ ከሆነ ጊዜ በኋላ። እና ሽንት ቤት አዲስ አበባ በሽንት ቤቶች በጣም በርካታ ሽንት ቤቶች በሞሉ ሰዓት ተጠቃሚዎች ቢጠፉስ? ገብቶሃል? በቃ ልማዱ ተተክሎ ልክ ከሆነ ልክ ነው ብሎ የሚቀበል ሶሳይቲ ቢኖር ከዛ በኋላ ምን ሊባል ነው? አዌርነስ ምናምን እስቲ እንፍጠር እና ወርክሾፕ ምናምን እየተካሄደ እኮ እንደገና ደግሞ በአግባቡ መጸዳጃ ቤት ምናምን ገብታችሁ ተጸዳዱ ምናምን ሊባል ነው። እና ከዛ በፊት ግን ጥንቃቄ ቢኖር ጥሩ ነው። ለማንኛውም ሁሉ አዲስ በልዩ የመዝናኛ ፕሮግራማችን ዛሬ የተለያዩ ነገሮችን እያደመጥን እንግዲህ አብረን ቆይተናል። ከዛ በፊት ግን ከማጠቃለላችሁ በፊት አንድ ዜና ስለወጣ ነው ኢትዮጵያንም ስለሚመለከት ሰጆ የሚያስብል የኦስካር ኖሚኔሽን የ2017 አሁን ወጥቷል፣ ዝርዝር ማለት ነው። ስለዚህ በዚህ ውስጥ ተካታለች ማለት ነው። ከዚህ በፊት በተደጋጋሚ ስናነሳት በነበረው ቤስት አክተረስ በሚለው ዘርፍ ላይ 1 2 3 4 5 አክተረሶች አሉ። ከዛ ከአምስት ውስጥ አንዷ ሩት ነጋ ሆናለች ማለት ነው። ከውጭዎቹ መካከል ላቪንግ በተሰኘው ፊልሟ ላይ ታጭታለች። ፌብሩዋሪ 22 እንግዲህ ይከናወናል ማለት ነው ይህ ውድድር። ይህንንም እንናገር ብለን ነው